ሺህ ጭማሬ ነው የታየውና ቆይተናል። በአረንጓዴ አሻራ መርሃ ግብራችን እንግዲህ እንደሚታወቀው በ2011 የአረንጓዴ አሻራ መርሃ ግብር በተጀመረበት አመት እንደዛሬው አይነት ልዩ የአንድ ጀንበሬ ችግኝ ተከላ መርሃ ግብር ነበር። በዛለት እንግዲህ በመላ ሀገሪቱ ከ200 ሚሊዮን ያላነሱ ችግኞችን ለመትከል አቅደን ካቀድነውም በላይ ማሳካት የቻልንበት 353 ሚሊዮን ችግኞችን መትከል የተቻለበት ነበረ። ይህንን ያነሳ ነው ያለ ምክንያት አይደለም። የዛሬው በጣም እጅግ የሚገርም እና በተለያዩ መገለጫዎችም በጣም አስደሳች የሆኑ ውጤቶች የተገኙት ለምንድን ነው የሚለውን ትንሽ መለስ ብሎ ማየት አስፈላጊ ስለሆነ ነው። ምክንያቱም ዛሬ በመላ ሀገሪቱ ሚሊዮኖች ከቤታቸው ወጥተው በተመረጡ ቦታዎች ላይ መረጃዎች በተደራጁባቸው ቦታዎች ላይ ችግኞችን ሲተክሉ የዋሉበት በጣም ድንቅ እለት ነው። ይሄ እለት እንግዲህ የዚህ ትውልድ የጀግንነት ተግባሩ አንዱ ማሳያ ነው ማለት ይቻላል። እንግዲህ ከ2011 ወዲህ በነበሩ አመታትም ኢትዮጵያን እናልብሳት በሚል የተካሄደ የችግኝ ተከላ መርሃ ግብሮች ነበሩ። አሻራችን ለትውልዳችን በሚልም መሪ ሀሳብ ሚሊዮኖች ኢትዮጵያውያን የተንቀሳቀሱበት ነበር። ከዛም ባሻገር አምና ደግሞ እንደሚታወሰው በአረንጓዴ አሻራ የአንድ ጀንበር ተከላ መርሃ ግብር 500 ሚሊዮን ችግኞችን ለመትከል አቅደን ካቀድነውም በላይ ማሳካት የቻልንበት አመት ነበር። 560 በላይ ሚሊዮን ችግኞችን መትከል የቻልንበትና ኢትዮጵያውያን ለአንድ አላማ ሲሰለፉ ምን ድረስ ማሳካት እንደሚችሉ በተግባር የተመሰከረበት አመት ነበር። ዘንድሮም እንግዲህ አምና በአንድ ጀንበር ለመትከል አቅደነው ከነበረው እንደዚሁም ደግሞ ከተተከለውም ችግኝ ከፍ አድርገን ነበር። 600 ሚሊዮን ችግኞችን በአንድ ጀንበር ለመትከል አቅደን ዛሬ ከማለዳው 12 ሰዓት ጀምሮ በመላው ሀገሪቱ ሚሊዮኖች ኢትዮጵያውያን ሲሳተፉበት የነበረው እንግዲህ ከማለዳው 12 ሰዓት ጀምሮ እስካሁኑ ያለውን መረጃ ስንመለከት በችግኝ ተከላ ቁጥር ያለውን መረጃ ስናይ 594 ሚሊዮን ችግኞች በመላ ሀገሪቱ እስካሁኗ ሰዓት ድረስ ተተክለዋል። እንግዲህ በዚህ ስራ በሁሉም የኢትዮጵያ ማዕዘን የሚገኙ ኢትዮጵያውያን ተሳትፈዋል። ከ28 ሚሊዮን ያላነሱ ኢትዮጵያውያን የእድሜ፣ የጾታ እንደዚሁም ደግሞ የአመለካከት፣ የባህል፣ የዘር ልዩነት ሳይኖራቸው በጋራ በመቆም ለዚህ አላማ ስኬት የክረምቱ ሁኔታ ሳይበግራቸው ነበረ ከማለዳው ጀምሮ በጽኑ ይህንን ለማሳካት ሲሰሩ የዋሉት። ከዛ ባሻገር እንግዲህ እዚህ አዲስ አበባ የሚገኘው ብሔራዊ የመረጃ ማደራጃ ማዕከል ውስጥ አርቲፊሻል ኢንተለጀንስ ውስጥም ከሚገኘው ብሔራዊ መረጃ ማደራጃ ከሁሉም የተከላ ጣቢያዎች ማለትም ከ8454 የችግኝ ተከላ ማዕከላት የሚላኩት መረጃዎች በሳተላይት ዳታ ጋር እየተመሳከሩ ነው። በነገራችን ላይ ድምሩ ለእኛ መጨረሻ ላይ መጥቶ ወደ እናንተ የምናደርሰው ማለት ነው። እዚህ የሚገኙ ባለሙያዎችም እነዚህን መረጃዎች በትክክል የት ቦታ ምን አይነት ችግኝ ተተክሏል የሚለውንም እያመሳከሩ ያንን የቁጥር ድምር ነው በመጨረሻ ወደ እናንተ እያደረስን የምንገኘው። እንግዲህ አሁንም ድረስ በመረጃ ማሰባሰብ ሂደት ላይ የሚገኙ የችግኝ ተከላ ጣቢያዎች አሉ። ከነዚህ የችግኝ ተከላ ጣቢያዎች አሁንም መረጃዎች እየመጡ ነው የሚገኙት። አሁንም ድረስ የችግኝ ተከላው አልተቋረጠም። በተለያዩ ጣቢያዎች ላይ ችግኝ ተከላው ቀጥሏል። ስለዚህ በሚቀጥሉት ጥቂት ደቂቃዎች እስከ አመሻሽ 12 ሰዓት ድረስ ይሄ ቁጥር ከፍ ሊል እንደሚችል ከዛም ባሻገር ደግሞ ያቀድነውን ማሳካት ብቻም አይደለም ከዛም በላይ ልናሳካ የምንችልበት ሁኔታ መኖሩን አሁን ያሉት አዝማሚያዎች በግልጽ ያሳያሉና የማጠቃለያ መረጃውን በይፋ ለሁሉም የምናደርስ ይሆናል። እስካሁን ድረስ ለነበረን ቆይታ ከልብ እናመሰግናለን። መልካም ምሽት። ይህ ዛሬ በጣም ትልቅ ታሪካዊ